ሚዲያ ውስጥ የሚያወሩት ቴሌቪዥን አስገደደ የኦሮሞጆ እኔ ጀግና ነው ያለውን አይደለም እነሱ እኛ ብቻ ከሬዲዮ ጋር ተገለገለ ጨመር እንደሆነ በጣም ብዙ ነው እዚህ ሀገር ኦሮሞ እንደሰበረ እነሱ ጋር ያለው ማለት ነው የኦሮሞ ጀግና በተለይ እንደዛ እነሱ ለነሱ የኦሮሞ ጀግና ሊመርጡ ለማገለገለ አብዛኛው የሚሰሩት ሞስት ኦሮሞ ጀግና ይሄ ነው መስለው ሊሰሙ አጠኛው እኛ ነው የምናገረው ይሄ አይ ይሄ ነው እንደዛ አይነት ነው ለነሱ የኦሮሞ ሚዲያ ነው ያለው ማይክ ሆስታይ ድንቁርና አንተ እኔ ጀግና ይሄ ነው የምናገረው ሊሰሙ አይገሉት ውስላይ ይሄ ነው አንድ አይነት ሐሳብ ነው ህዝቦች ደሞ ነፃ እኔ አብሮ ሊያናኑ የማይቻል ብዙ አለ ድንቁርና እስቲ ቋንቋቸው ዳይቨርሲፋይ አድርጉ እና ብልግና ዳይቨርሲፋይ ውስላሉ ሐሳቡ ዳይቨርሲፋይ ያደርጋል ይሄንን ማንንም የማንንም ምክር አብሮ መኖር አንድ አይነት ቋንቋሽን አይፈልጉ አብዛኛው አብረን ባጭማን ይችላል ልሙት አብራሪያ ነው ምን ዳይቨርሲቲ ማንንም የማንንም ታሪክ ሽኮረማሉ እንጂ ፖዚሽን አይፈልግ ዳይቨርሲቲ አብረን ምን ያከበርኩልኝ